ሶስተኛው ጥያቄ which of the following quantum numbers is or are related to the size and energy of አራት ኳንተም ነንበሮች አሉን አይደል ኤን አለ ፕሪንሲፓል ኳንተም ነንበር ኤል አለ አዚሙታል ወይም ደግሞ ሰብሲዲያሪ አንጉላር ሞመንተም የሚባለው ከዛ ደግሞ ማግኔቲክ አለ ከሱ በኋላ ደግሞ ስፒን አለን ስለዚህ አራት አይነት ኳንተም ነንበሮች አሉ ማለት ነው ከምን ከምን ጋር ነው ሪሌት የምናረጋቸው ፕሪንሲፓል ኳንተም ነንበር ስለ ሳይዝ እና ስለ ኤነርጂ ነው የሚያወራው ኬ ኤል ኤም እና ኤን የምንላቸው አይደሉ ዋና ዋናዎቹ ፕሪንሲፓሎቹ ኤን ኢዚኳልቱ ዋን አልን ማለት ኬ ነው ማለት ነው ልክ እንደዛው ቱ ሲሆን ደግሞ ኤል ነው ፍሪ ሲሆን ኤም ነው ፎር ሲሆን ኤን ነው ስለዚህ አንድ አተም ይሄ አተም ቢሆን እዚ ጋር ኬ ያለ እዚ ጋር ኤል አለ ሌላ አተም ደግሞ አለ እዚህ ጋር ኬ ብቻ ያለው ሳይዙ የትኛው ይበልጣል ኦፍኮርስ የመጀመሪያው ይበልጣል ሁለት ሼሎች ስላሉት ሳይዙን ይጨምረዋል ስለዚህ ኤን የሚነግረን አንድ ስለ ሳይዝ ነው ሁለተኛው ደግሞ ኤነርጂ አንዷን ኤሌክትሮን እዚህ ጋር ባደርጋት ሌላኛው ኤሌክትሮን እዚህ ጋር ቢኖር የትኛው ሞር ኢነርጂ ይኖረዋል ይሄኛው ሞር ኢነርጂ ይኖረዋል ኤሌክትሮኖች ከኒውክለስ እየራቁ በመጡ ቁጥር ኢነርጂቸው እየጨመረ ነው የሚመጣው ምክንያቱም ኒውክለስ ጋር ሲኖሩ ከኒውክለስ ጋር በሚኖራቸው ትግል ውስጥ አብዛኛው ኢነርጂቸው እዛ ጋር ነው የሚጠቀሙት እየራቁ በመጡ ቁጥር ግን ኢነርጂቲክ ይሆናሉ እየወጡ ሌላ ቦታ ላይ ሪአክት ለማድረግ ማለት ነው ስለዚህ ፕሪንሲፓል ኳንተም ነንበሩ ኢንክሪዝ ባደረገ ቁጥር የኤሌክትሮኑ ኢነርጂ አብሮ ኢንክሪዝ እያደረገ ነው የሚመጣው ስለዚህ ፕሪንሲፓል ኳንተም ነንበር ስለ ሳይዝ እና ስለ ኢነርጂ ነው የሚነግረን ማለት ነው ከዛ ደግሞ አዚሙታል የምንለው ወይም ደግሞ ኤላችን ስለ ኦርቢታሉ ሼፕ ነው የሚነግረን ያ ማለት ኤስ ነው ፒ ነው ዲ ነው ኤፍ ነው የሚለውን ማለት ነው ኤል ዜሮ ሊሆን ይችላል አንድ ሊሆን ይችላል ሁለት ሊሆን ይችላል ሶስት ሊሆን ይችላል ኤሉ ዜሮ ከሆነ ኤስ ነው ማለት ነው ኦርቢታሉ ዋን ከሆነ ፒ ነው ቱ ከሆነ ዲ ነው ስሪ ከሆነ ኤፍ ነው የኤስ ሼፕ ምን አይነት ነው እንደዚህ አይነት ስፌሪካል ሼፕ ነው ያለው ፒ ሲሆን ደግሞ የዳምቤል ሼፕ ነው ያለው እንደዚህ አይነት ዲሲ ሆል ደግሞ ደብል ደምቤል ይሆናል ደምቤል ማለት የምናነሳው ክብደት ማለት ነው ጂም ቤት ደብል ይሆናል ዊች ሚንስ አንዱ እንደዚህ ነው ሌላኛው ደግሞ ከዚህ ይቀጥላል የኤፍ ኮምፕሌክስ ስለሆነ መጻፉ ራሱ አልሳለልንም እነዚህ ሶስቱ ግን አሉ ስለዚህ ኤሉ ዋን ነው ከተባለ ወዲያ ወደ አይምራችን ሊመጣ የሚገባው ሼፕ ደምቤል ነው ማለት ነው ስለዚህ የኦርቢታሉን ሼፕ ነው የሚነግረን ኤላችን ማግኔቲክ የምንለው ደግሞ ኦሪንቴሽን ኦፍ ኦርቢታልስ ይነግረናል ኦርቢታሎቹ እንዴት እንዴት ነው የተቀመጡት የሚለውን ኦሪንቴሽናቸውን ይነግረናል እነዚህ ሶስቱ ስለ ኦርቢታል ነው የሚያወሩት የመጨረሻው ስለ ኤሌክትሮን ነው የሚያወራው ስፒን ኦፍ ኤሌክትሮንስ ኤሌክትሮኖች ቅድም እንዳልነው አንደኛው ወደ ላይ አንደኛው ወደ ታች ይሄዳል ወደ ላይ የሚሄደው ፖዘቲቭ ኦቨር ቱ ነው ከዛ ወደ ታች የሚመጣው ደግሞ ኔጌቲቭ ን ቨር ማለት ነው ስፒን ኳንተም ነንበር ከፖዘቲቭ ወር ኔጌቲቭ ን ቨር ውጭ ሊሆን አይችልም ስለዚህ እነዚህ ናቸው ዋና ዋናዎቹ ኮንሴፕቶች እዚህ ጋር መያዝ የሚጠበቅብን ወደዚህ ተመልሰን ጥያቄውን ስናየው ሳይዝና ኢነርጂ ነው የሚለው ሶማን ነው መሆን ያለበት ፕሪንሲፓል ኳንተም ነንበር ማለት ነው ኦፍ ንግ ንት ጀነራል ንግሪሽን ፍ ትራንዚሽን ኤለመንት የትራንዚሽን ኤሌመንቶችን ቅድም አሳይቻችሁ ነበር በመጀመሪያ ደረጃ ትራንዚሽን ኤሌመንቶች ምን ብሎክ ውስጥን ያሉት ዲ ብሎክ ውስጥን ያሉት ስለዚህ መጨረሻቸው ዲ ነው መሆን ያለበት ስለዚህ ኤናሲን እናወጣለን ማለት ነው ከዛ ደግሞ ዲ ሲጻፍ እንዴት ነበር የጻፍ ነው ለምሳሌ ኤስ ቱ ኤን ዲ ዲዋንን ነው ስሪቢ ብለን የተነሳ ነው እንደምታዩት በኤስ እና በዲ መካከል ምን አይገባም ፒ አይገባም ስለዚህ ይሄኛው መልስ ሊሆን አይችልም ከኤስ ቀጥሎ ዳይሬክት ዲ ነው የሚመጣው ስለዚህ ቢ ነው የሚሆነው መልሳችን ማለት ነው አንኤሌክትሮን ስፒን ኳንተም ነበር ፕላስ ዋን ኦቨር ቱ ቅድም እንዳለው ከፕላስ ወር ማይነስ ዋን ኦቨርቱ አይወጣም ን ማግኔቲክ ኳንተም ነበር ፖቲ ን ፍ ንግ ኦርቢታልስ ል ኢ ኖት ቢ ሶ ከሚከተሉት ኦርቢታሎች ውስጥ የትኛው ነው ሁለቱን ሊኖረው የማይችለው እንደማለት ነው እንዴት ነው የምንላየው በመጀመሪያ ማግኔቲክ ኳንተም ነንበር ከዛ ስፒን ብለን እንጽፋለን ስፒን ቀላል ነው ፕላሶር ማይነስን ኦቨርቱ ነው ሁሉ ጊዜ ኤን ደግሞ ከዜሮ ጀምሮ ይቀጥላል ኤል ምንድን ነው ቫሊው ስንል ከዜሮ ጀምሮ እስከ ኤን ማይነስን ድረስ ነው ኤም ኤል ማለት ደግሞ ከኔጌቲቭ ኤል እንነሳለን እስከ ዜሮ እንመጣለን ከዛ እስከ ፖዘቲቭ ኤል እንቀጥላለን ስለዚህ ለምሳሌ ኤኑን ዜሮ ካደረግ ነው ኤላችን ዜሮ ብለን እንጀምራለን ሁሌ ዜሮ ብለን ነው የምንጀምረው ከዘን ኤን ማይነስ ዋን ስንት ነው ዜሮ ማይነስ ዋን ኔጌቲቭ ዋን አይሆንብንም ይሄ ደግሞ ኔጌቲቭ መሆን አይችልም ከዜሮ ጀምሮ ፖዘቲቮችን ብቻ ነው ስለዚህ ኔጌቲቭ ቁጥር አናስገባው ማግኔቲክ ኳንተም ነምበር ስንሰራስ ኔጌቲቭ ኤል ብለን እንጀምራለን ኔጌቲቭ ዜሮ ሚባል ነገር የለማ ዜሮ ነው ከዛ እስከ ዜሮ እንመጣለን ያው ዜሮ ላይ ያለ ነው እስከ ፖዘቲቭ ኤል ዜሮ ማለት ነው ከዛ ደግሞ አንድ እንላለን ከዜሮ ነው የምንጀምረው ሁሉ ጊዜ ብያቸኋለሁ ዜሮ ኤን ማይነስ ማለት ዋን ማይነሷን ዜሮ ነው ለውጥ የለውም እዚህ ጋር ደግሞ ማግኔቲኮ አለ ከኔጌቲቭ ኤል ጀምሮ ይላል ኔጌቲቭ ዜሮ ከዛ ዜሮ ፖዘቲቭ ዜሮ ያው ነው ይሄ አይቀየርም ሁለት ላይ ስንደርስ ትንሽ ለውጥ እናያለን ይሄ ሁሌ ከዜሮ ነው የሚጀምረው ከዛስ እስከ ኤን ማይነስ ኤን ማይነስ ማለት ስንት ነው ቱ ማይነሷን ዋን ዋን ማለት ነው ከዛ ማግኔቲኩን ደግሞ ስንሰራ ከኔጌቲቭ ኤል ነው የምንጀምረው ኔጌቲቭ ዜሮ ፖዘቲቭ ዜሮ ዜሮ ራሱ ዜሮ ነው ዋን ላይ ስንመጣ ደግሞ ኔጌቲቭ ዋን አለ ኔጌቲቭ ኤል ዜሮ አለ ፖዘቲቭ ዋን ማለት ነው እንደዚህ ነው የምንሰራው ሀሳቡን እዚህ ጋር ከያዛችሁ ወደዚህ ላምጣችሁ ስለዚህ ቱ ሲሆን አሁን የሰራ ነው ዜሮ እና ዋን ይሆናል ከዛ ለዜሮ እራሱ ዜሮ ነው ለዋን ደግሞ ማይነሷን ዜሮ እና ፕላስ ሶስት ላይ ስንመጣ ይሄ ከዜሮ እስከ ኤንድ ማይነሷን ነው ብለናል ስለዚህ ዜሮ ብለን እንጀምራለን ማይነስ ዋን ስንት ነው ሁለት ነው ስለዚህ ከዜሮ ጀምሮ እስከ ሁለት ያሉትን ሊስት አርጉ እየተባልን ነው ዜሮ 1 ሁለት ብለን እንሰራለን ለዜሮ ራሱ ነው ለዋን 1 -1 0 እና +1 ለ2 ደግሞ 0 ፕላስቱ ከማይነስ ጀምረን እስከ ዜሮን ጨምረን መደርደር ማለት ነው ከዛ ወደ ጥያቄው እንመለስ ምንድ ነው የሚለው ኤሱ ፕላስ ዋን ኦቨር ቱ ማግኔቲክ ደግሞ ፕላስ ዋን ስለዚህ ማግኔቲክ ላይ መተን ፕላስ ዋኖችን መምረጥ ነው እዚህ ጋር አለን እዚህ ጋርም አለን እዚህ ጋርም አለን ከሚከተሉት ኦርቢታሎች የቱ ሊሆን አይችልም ነው ከነዚህ ውስጥ ስለ ኦርቢታል የሚያወራው ስለ ሼፕ የሚያወራው ማን ነበር ይሄኛው ነው አይደል ስለዚህ ወደሱ ኒድ ዜሮ ሲሆን ምን ይሆን አልነበር ያለው? ዜሮ ሲሆን ኤስ ነው አንድ ሲሆን ፒ ነው ዜሮ ሲሆን ኤስ ነው ፒ ዲ ፎር ቢኖር ደግሞ ኤፍ እያለን እንቀጥላለን ፒ ላይ ፖዘቲቭ ዋን አለ እዚህ ጋርም አለ ፖዘቲቭ ዋን ዲ ላይም አለ ብንቀጥል ኤፍ ላይም ይኖራል እስካሁን የሌለው ማን ላይ ነው ኤስ ላይ ነው ኤስ ላይ ዜሮ ብቻ ነው የሚታየን ምንም አይነት ፖዘቲቭ ን የሚባል ቁጥር የለም ኤስ ላይ ስለዚህ ማግኔቲክ ኳንተም ነበሩ ፕላሷን መሆን የማይችለው ኤስ ኦርቢታል ላይ ነው ማለት ነው ዋት ኦፍ ፓርቲክልስ ን ሎሲቲስ ን ን ኮንስደር ኳንቶም ኤፌክት ኳንተም ኢፌክት ላይ ብዙ ጊዜ ኤሌክትሮኖችን አደለ ኮንስደር የምናደርገው በሳይዛቸው በጣም ትንሽ የሆኑ ግን ሲንቀሳቀሱ በጣም ፈጣን የሆኑ ናቸው ሶ ማስ ያላቸው ሀይ ደግሞ ወይም ደግሞ ላርጅ ቬሎሲቲ ያላቸው ናቸው ላርጅ ማስ የሚሉትን እናወጣለን ስሞል ማስ አላቸው ላርጅ ቬሎሲቲን ያላቸው ይህም ይወጣል ሲ ይሆናል መልሳችን ማለት ነው ከዛ ከ2006 ደግሞ ይሄ ጥያቄ መጥቶ ነበር ዊች ኤሌክትሮን ትራንዚሽን ሃይድሮጀን አቶም ሪሊስ ላርጅስት ኤነርጂ ቅድም እንዳልኳችው እዚህ ጋር ኬ ያለ እዚህ ጋር ኤል አለ ብለን እናስብ የትኛው ኤሌክትሮን ሞር ኢነርጂ ይኖረዋል እዚህ ጋር ያለ ነው ወይስ እዚ ጋር ያለ ከኒውክለሱ እየራቀ ቁጥር ሞር ኢነርጂቲክ ይሆናል ብለናል ስለዚህ ከዚህ ወደዚህ መውረድ ከፈለገ አንድ ኤሌክትሮን ኤክሰስ ኢነርጂውን እየለቀቀ ነው መምጣት ያለበት ከዚህ ወደዚህ መውጣት ከፈለገ ደግሞ ኢነርጂ አስፈልገዋል። ኢነርጂ አብዞርብ አድርጎ ነው የሚወጣው አሁን እዚህ ጋር እንደምታዩት ከቱ ወደ ዋን ከፎር ወደ ቱ ከሲክስ ወደ ስሪ ከሰን ወደ ሲክስ እየወረደ ነው ስለዚህ ኢነርጂ ሪሊዝ እያደረገ ነው እላይ ሲሆን ኢነርጂ ያለው እታር ሲሆን ኢነርጂውን እያጣ ስለሚመጣ ሶ የትኛው ነው ከፍተኛ ኤነርጂ የሚለቀው ነው ጥያቄው ፎርሙላ አለው ቼንጅን ኢነርጂ ኤነርጂ ለማግኘት በመጀመሪያ ደረጃ ኢነርጂውን ለማግኘት ሪድበርድስ ኮንስታንት የሚባላለ እሱን ወስደን በዜድ ስኩዌር ኦቨር ኤን ስኩዌር ነው የምናባዘው ዜድ ማለት አቶሚክ ነምበር ነው ኢንዲስ ሃይድሮጅን ነው የሃይድሮጀን አቶሚክ ነምበር ደግሞ አንድ ነው ስለዚህ ኔጌቲቭ አርኤች ታይምስ ዋን ስኩዌር ዋን ነው ኦቨር ኤን ስኩዌር በዚህ ነው ኢነርጂን የምናገኘው አሁን ግን ቼንጅን ኢነርጂ አደለ እየፈለግን ያለ ነው ሁለት ቦታዎች ላይ ስለሆነ የተሰጠን ስለዚህ ምንድን ነው የምናደርገው ቼንጅን ኢነርጂውን ለማግኘት ኤን square ያልናትን ሪድበርድስ ኮንስታንት እንዳለ ይሆንና n square ቦታ ላይ 1 ኦቨር n final square ማይነስ 1 over n initial square አድርገን እንታካዋለን ማለት ነው ይሄንን ፓርት ለምሳሌ የመጀመሪያውን ብንሰራው ፋይናላችን ማለት መጨረሻ ላይ ተሰጠን ማለት ነው which is 1 ከሁለት ላይ ተነስቶ ወደ ዋን የመጣው ስለዚህ so, change in energy ማለት minus rh times 1 over 1 square minus 1 over square, yeah, rich value, 2 square ማለት ነው የrh ደግሞ value 2.18 times 10 the power of minus 18 joule ነው ምን ተጠቀማ እዚ ጋር ማለት ነው ይሄንን ካልኩሌት ስታደርጉ -1.635 times 10 the power of ማይነስ 8 ይሰጣቸዋል ይሄ ኔጌቲቭ የሚያሳየው ሉዝ እንደተደረገ ነው ኤነርጂ ሎስ እንዳለ ኤግዞተርሚክ እና ኢንዶተርሚክ ትዚ ይላቸዋል ኤግዞ ና ኢንዶ ኤግዞ ሲሆን እየለቀቀ ስለሆነ ሂቱ ኔጌቲቭ ነው የሚሆነው ቼንጂን ሂት ወይም ደግሞ ቼንጂን ኤነርጂ ኢንዶ ሲሆን ደግሞ እያገኘ ስለሆነ ፖዘቲቭ ነው የሚሆነው ልክ እንደዛው ነው እዚህ ጋር ኔጌቲቭ የሆነው ሎስ ስላለ ነው አሁን የተጠየቅ ነው ምንድን ነው ላርጀስት ኤነርጂ ትልቁን ኢነርጂ ሉዝ ያደረገው ነው የሚለው ስለዚህ ሁሉም ሉዝ ነው ያደረጉት አሁንኛ ማግኒቱዳቸውን ነው ኮምፔር የምናደርገው ከነዚህ ሁሉ ውስጥ ትልቁ የቱ ነው የመጀመሪያ ስራችን የሚሆነው ፓወሩን ማየት ነው ፓወራቸው የተለያየ ነው ስለዚህ በፓወር ነው ኮምፔር የምናደርጋቸው። ቱ ታይም ስቴንፓወር ኦፍ ማይነስቱንና ቱ ታይም ስቴንፓር ፍ ማይነሷንን ኮምፔር እናርግ ለምሳሌ ማይነስቱ ማለት ነጥቧ ናት አንድ ሁለትንመጣና እዚጋ እናረጋታለን ማለት ነው ስለዚህ ዜሮ ፖይንት ዜሮቱ ይሆናል ማይነሷን ሲሆን ደግሞ ናት አንድ እናመጣለን ነጥብ እናረጋለን ስለዚህ ዜሮ ፖይንቱ ይሆናል ከሁለቱ የትኛው ይበልጣል ይሄኛው ነው የሚበልጠው ይሄ ማለት በሌላ ቋንቋ ምን ማለት ነው እዚህ ጋር ያለው ኔጌቲቭ በጣም እያደገ በመጣ ቁጥር ቁጥሩን በጣም እያሳነሰው ይመጣል እቺ ኔጌቲቭ ትንሽ እየሆነች በመጣሽ ቁጥር ደግሞ ቁጥሩን እያሳደገችው ትመጣለች አሁን ላርጀስት ስለሆነ የተባለው ትንሽ ኔጌቲቭ ያለውን እንመርጣለን ስለዚህ መልሳችን ኤ ነው የሚሆነው ማለት ነው ዊች ኦፍ ፎሎዊንግ አቶምስ ን ኢትስ ግራንድ ስቴት ሀዝ ግሬተስት ነምበር አንፐርድ ኤሌክትሮንስ አንፐርድ ኤሌክትሮን ታስታውሳላችሁ ኮንሴፕቱን ስለዚህ የእያንዳንዳቸውን ኤሌክትሮን ኮንፊግሬሽን ሰርተን አንፐርድ የሆኑትን መቁጠር ነው ማለት ነው ከአልሙኒየም እንጀምር ስንሰራ ግን የምንከተለው የኤስፒዲኤፍን ፎርማት ነው ስለዚህ ዲያጎናል ሩል ወይም ደግሞ አውፍ ባው ፕሪንስፕልን እንጠቀማለን ዋን ቱ ስሪ ፎር ፋ ብላችሁ የመጀመሪያው ላይ ጻፉ ከዛ ከቱ ጀምራችሁ ከስሪ ጀምራችሁ ከፎር ጀምራችሁ ይሄ ኤስ ነው ይሄ ፒ ነው ይሄ ዲ ነው ይሄ ኤፍ ነው ከዛ ዲያጎናል መስራት እዚህ ጋር እንደዚህ እያደረግን ማለት ነው ዲያጎናሉን ስሰሩ ግን በጣም ተጠንቃቁ ሊርሳ ስለሚችል ሶ ከአልሙኔም ነው የምንጀምረው መጀመሪያ የምንጀምረው ከመጀመሪያዋ ዲያጎናል ነው ዋን ኤስ። ኤስ ፒዲኤፍ ብለን እንጻፍና ማክሲሙም መያዝ የሚችሉትን ኤሌክትሮኖች እናውጣ ኤስ ሁለት ነው የሚይዘው አራት እየጨመራችሁ ይሄዱ ከዚህ በኋላ ፒ ስድስት ነው የሚይዘው እሱ ላይ አራት ስንጨምር ዲ አስር እሱ ላይ አራት ስንጨምር ፒ ኤፍ ማለት አስራ አራት ስለዚህ ቱ ሲክስ ቴን እና ፎርቲን ሶ ከኤስ ስንጀምር ሁለት ይይዛል ቀጣዩ ዲያጎናል ቱ ኤስ አጌን እሱም ሁለት ይይዛል ቀጣዩ ዲያጎናል እዚህ ጋር ነው የሚጀምረው ስለዚህ ቱፒ ስንት ይዛል ስድስት ይዛል እስካሁን በአጠቃላይ ስንት ኤሌክትሮን ጽፈናል እና ሁለት አራት ስድስት ስንጨምርበት አስር አስር ጽፈናል ስንት ይቀረናል ያልተጻፈ ሶስት ይቀረናል እዚህ ጋር እንምጣ ቀጣዩ ስሪ ኤስ ቱ እዚህ ጋር ተመለስን ሌላኛው ቀጣዩ ዲያጎናል ፒ? እዚህ ድረስ አስር ነበር አስራ ሁለት አንድ ብቻ ነው የሚቀረን ስለዚህ እስከዚህ ያሉት ሞልተዋል ሳይሞሉ ወደ ቀጣዩ አያልፍም እሱ ነው አፍባው ፕሪንሲፕል የሚናገረን ስሪ ዋን ማለት ሲጋር ማየት ነው ኦርቢታሉ እስከታችሁ? አንድ ኤሌክትሮን ያለው ሌላ ይጎለዋል ማለት ነው ስለዚህ ስንት አምፔርድ አለ አንድ አምፔርድ ኤሌክትሮን አለ ስለዚህ እዚህ አንድ አንፓርድ ኤሌክትሮን ሌሌሎቹንም እንስራ አራአራት ሲልከን ስለዚህ ይህንን እንቀይ ነው አአራት ሲልከን በምንድና የሚለየው ስንል በዝችኛ ብቻ ነው ሊለይ የሚችለው እዚህ ድረስ አራ ሁለት መተናል ከዚህ ሁለት ይቀረናል አይደን ሁለት እንሰራለን ስለዚህ ይሄኛዋን ላይ ከሱ ቀጥለን እዚህ ነው የምንገባው ማለት ነው ስለዚህ ስንት አምፔር ኤሌክትሮኖች አሉ ሁለት አምፔር ኤሌክትሮኖች አሉ ሁለት አምፔርድ ኤሌክትሮኖች ወደ 15 ፎስፈረስ እንምጣ 15 ፎስፈረስ እቺን ምን ቀይረው አሁን እስከዚህ 12 መተናል 3 ይቀረናል? ስለዚህ ሶስተኛ እዚህ ጋር ይደመራል ማለት ነው ስንት አምፔር ሆነ ሶስት አምፔር ኤሌክትሮን ወደ አስራ ስድስት ሰልፈር ደግሞ እንምጣ የትኛውን ነው ምንቀይረው አሁንም ይቺ የምንቀይረው ምንቀይረው እስከዚህ አስራ ሁለት መተናል አራት ይቀረናል አሁን አራተኛዋን እዚህ ጋር ነው ምንጨምራት ስለዚህ እችኛዋ ፔር አገኘሽ ማለት ነው ስንት አምፔርድ ቀረ ሁለት አምፔርድ ቀረ ስለዚህ ሁለት አምፔርድ ኤሌክትሮን አሁን እዚህ ጋር ግሬተስት አደለም የሚለው በጣም ብዙ አምፔርድ ያለው የትኛው ነው ሶስት ያለው ሲ ማለት ነው ከዛ ከሁለት ሺ ሰባት ደግሞ ይሄ ጥያቄ አለ ሀው ኦርቢታልስ አር ን አናተም ዊዝ ን ኢዝ ኳል ቱ ፎር ኤኑ ወይም ደግሞ ፕሪንሲፓል ኳንተም ነንበሩ ተሰጥቷችሁ ነምበር ኦፍ ኦርቢታል አውጡ ነምበር ኦፍ ኦርቢታል ኤን ስኩዌር ነው ዊች ስ ፎር ስኩዌር ስንት ይሆናል ማለት ነው አስራ ስድስት ስለዚህ ሲን እንመርጣለን ማክሲመም ነምበር ኦፍ ኤሌክትሮን ቢሆን ደግሞ የጠየቀው ቱ ኤን ስኩዌርን እንጠቀማለን ማለት ነው ቱ ታይምስ ሰርቲቱ እናገኝ ነበር ምክንያቱም እዚህ ጋር ነንበር ኦፍ ኦርቢታል አይደል እያንዳንዱ ኦርቢታል ደግሞ ሁለት ሁለት ኤሌክትሮን ይይዛል ሶ 16 ኦርቢታሎች ውስጥ ሁለት ሁለት ኤሌክትሮኖች አሉ ሞልተዋል ብለን አስበን ማክሲመም 32 እናወጣለን ማለት ነው በአዚ ልትጠየቁ ትችላላችሁ ዚኳልቱ የሆነ ቁጥር ተሰጥቷችሁ ምን ያህል ኦርቢታሎች አሉ ብትባሉ ቱኤል ፕላስ የሚባል ፎርሙላ አለ እሱን ትጠቀማላችሁ ነምበር ኦፍ ኤሌክትሮን ብትባሉ ደግሞ ልክ እዚህ ጋር እንደሰራችሁት ነምበር ኦርቢታሉን በሁለት አይደል ያባዛ ነው እዚህ ጋርም ነምበር ኦፍ ኦርቢታሉን በሁለት አባዛት ነው ምክንያቱም እያንዳንዱ ኦርቢታል ሁለት ሁለት ኤሌክትሮን ኖሮት ሞልቷል ብለን አሱም ስለምናደርግ ማክሲመም ሲባል ስለዚህ ይሄ ይሄን ሲያበዛው ፎር ኤል ይሆናል ሁለት ጊዜ አንድ ደግሞ ሁለት ይሆናል ይሄ ደግሞ ማክሲመም ነበሮ ኦፍ ኤሌክትሮን ይሄ ደግሞ ነምበር ኦፍ ኦርቢታል እንደዚህ መስራት ትችላላችሁ የመጨረሻው ጥያቄ በማክሲመም ነምበር ኦፍ ኤሌክትሮንስ ኤንፒ ኦርቢታል ስ ፕሪንሲፓል ኳንተም ነበር ሲስ ን ማግኔቲክ ኳንተም ነበር ዜሮ ነው የሚለ። ማክሲመም ነበር ኦፍ ኤሌክትሮንስ ዳይሬክት አሁን ሲክስ ስኩር ከዛ ደግሞ በሁለት አባስተን ማስቀመጥ አንችልም ቱ ኤን ስኩዌር በማድረግ ማለት ነው ምክንያቱም ሌሎች ዲቴሎች ተሰጥተውናል ማግኔቲክ ኳንተም ነንበሩ ተሰጥቶናል ሰው እንዴት ነው የምንሰራው ኤኑ ስድስት ነው አይደል ስለዚህ እዚህ ጋር መተን እንየው ኤን ስድስት ሲሆን ምንድን ነው የሚሆነው ቅድም በሰራ ነው መልኩ ነው የምንሰራው የስድስትንም ስለዚህ ኤን ኤል እና ኤም ኤል አድርገን እንስራው ሶ ኤን ስድስት ሲሆን ይሄ ከዜሮ ጀምሮ እስከ ኤን ማይነሷን ነው ብለናል ኤን ማይነሷን ማለት ፋይፍ ማለት ነው ስለዚህ ከዜሮ ጀምረን እስከ ፋይፍ ድረስ እንጽፋለን ከዛ ይሄ ማለት ደግሞ ኔጌቲቭ ኤል እስከ ዜሮ እስከ ፖዘቲቭ ኤል ነው ዜሮ ላይ ዜሮ ነው ፕላስ ዋን ይሆናል ከዛስ ማይነስ ቱ ማይነስ 1 0 plus 1 plus 2 minus 3 minus 2 minus 1 0 ዋን ቱ እንደምታዩት ማለት ነው እንደዚህ ያለ ነው የሚቀጥለው ሶ n ነው ነው ተብሏል እዚህ የሰራን ያለንበት ማለት ነው ኤምኤሉ ደግሞ ዜሮ ነው ስለዚህ ዜሮዎቹን ሃይላይት እናርጋቸው ምን ኢንፎርሜሽን ይሰጠናል ኤሉ ኦሪንቴሽን ነው ብለናል የኦርቢታሉን ኦሪንቴሽን ይሄኛው ኤስ ነው ይሄ ፒ ነው ይሄ ዲ ነው ኤፍ ከዛ ጂኤች እያለን እንቀጥላለን ኤስ ስንት ኦርቢታል አለው ነበር ያል ነው አንድ አይደል ፒ ደግሞ ሶስት ምክንያቱም ማክሲመም ነበር ኦፍ ኤሌክትሮን ስንጽፍ ሁለት አራት እየደመርን ስድስት አስር አስራአራት አይደል ያል ማክሲመም ነበር ኦፍ ኤሌክትሮን ማለት ደግሞ ኦርቢታልም በሁለት እያባዛ ነው የሰራ ነው ስለዚህ ኦርቢታሉን ለማግኘት ከፈለግን ይህም በሁለት ማካፈል ነው ቀጣዩ ደግሞ አምስት ቀጣዩ ደግሞ ሰባት አሁን የማግኔቲክ ኳንተም ነንበሮቹን ብዛት ይሁ አንድ ነው ከኦርቢታሉ ብዛት ጋር እኩል ነው ሶስት ነው ከኦርቢታሉ ብዛት ጋር እኩል ነው ዲ ላይ ስንመጣ አምስት ይሆናል ከኦርቢታሉ ብዛት ጋር እኩል ነው እዚህ ጋር ስትመጡ ሰባት ይሆናል ከኦርቢታሉ ብዛት ጋር እኩል ነው ስለዚህ እያንዳንዱ ማግኔቲክ ኳንተም ነበር አንድ ኦርቢታልን ነው ማለት ነው ሪፕሬዘንት እያደረገ ያለው ሀሳቤን ተረድታችሁኛል ብዬ አስባለሁ ካልገባችሁ ጠይቁኝ እያንዳንዱ ማግኔቲክ ኳንተም ነንበር ይሄ አንድ ኦርቢታል ነው ይሄ ሌላ ኦርቢታል ነው ይሄ ሌላ ኦርቢታል ነው በአጠቃላይ ሶስት ኦርቢታሎች አሉ ስለዚህ እያንዳንዱ ነንበር አንድ ኦርቢታል ነው የሚወክለው ስለዚህ ማግኔቲክ ኳንተም ነንበሩ ዜሮ ነው ማለት ስለ አንድ ኦርቢታል ነው እያወራ ነው ያለ ነው አንድ ኦርቢታል ደግሞ ማክሲማም ስንት ኤሌክትሮን ነው ሊይዝ የሚችለው ሁለት ኤሌክትሮን ይህንን ኮንሰብት በደንብ አድርጋችሁ መረዳታችሁን አረጋግጡ ሶ እነዚህ ናቸው እኔ ያገኟቸው ጥያቄዎች እነዚህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ ማተስማሙበት መልስ ካለ ኮመንት ላይ ሳውቁኝ እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ ቆዩ